እለተ ማክሰኞ ጥቅምት አምስት ቀን 2ለ17 አ ም ጤናስተለን የተከበራችሁ ተመልካቾቻችን እንዳምንሏቸኋል ከናው ቴሌቪዥን ለእሳቱ ያዝናቸውን አጫጭር ሀገር ውስጥና የባርማዱ ዜናዎች ወደ እናንተ የምናደርስበት የጊዜያውን ነው ከእሳቱ ዜናዎች ጋር ማርቆስ ጉዳይ በሆነኝ አብራችን ቆዩ ቀዳሚ ወዳደረግ ነው የሀገር ውስጥ ጉዳያችን ላሳልፋችሁ የናይል ተፋሰስ የትብብር ማዕቀፍ የተፋሰሱን ሀገራት እኩል ተጠቃሚነት የሚያረጋግጥና ማንንም የማይጎዳ መሆኑን የውሃና ኤነርጂ ሚኒስትሩ ገለጹ የናይል ተፋሰስ የስብብር ማዕቀፍ ስምምነት የተፋሰሱን ሀገራት እኩል ተጠቃሚነት የማያረጋግጥ እንጂ ማንንም የሚጎዳ አይደለም ሲሉ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ይተፋ አስታውቀዋል ሚኒስትሩ የናይል ተፋሰስ የትብብር ማዕቀፍ ስምምነት ተፈጻሚነትን አስመልክቶ ጥቅምት 4 ቀን 2017 ዓም ለመገናኛ ብዙሀን በሰጡት መግለጫቸው የናይል ወንዝ የትብብር ማዕቀፍ ስምምነት በአፍሪካ ህብረት በኩል ህጋዊ ወደሆነ የጋራ ማዕቀፍ ተፈጻሚነት መግባቱን አስታውቀዋል ይህም አባይን የታችኛውን ተፋሰስ ሀገራት በበላይነት እንዲጠቀሙ ያደረገውን ሁኔታ የቀየረና ፍትዊ ተጠቃሚነት እንዲኖር የሚያስችል መሆኑን ተናግረዋል የናይል ተፋሰስ የትብብር ማዕቀፍ እንዳዘጋጅ ና በተፋሰሱ ሀገራት እንዲፈረም ኢትዮጵያ በርካታ ጥረት ስታደርግ መቆየቷን ጠቅሰው ስምምነቱ አሁን ላይ ብዙ ደረጃዎችን አልፎ ወደ ህጋዊ ተፈጻሚነት ላይ መድረሱን ትልቅ ስኬት መሆኑንም አስታውቀዋል የማቀፉ ስምምነት አላማ ማንንም ለመጉዳት አይደለም ያሉት ሚኒስትሩ ህጋዊ ተፈጻሚነት ላይ መድረሱንም በትብብርና በጋራ ለማልማት እንዲሁም የተፋሰሱን ሀገራት እኩል ተጠቃሚነት የሚያረጋግጥ መሆኑን ጠቅሰዋል ስምምነቱን ያልፈረሙ ሀገራትም ለዜጎቻቸው ተጠቃሚነት ወደ ማዕቀፉ መቀላቀል እንዳለባቸው ሚኒስትሩ ገልጸዋል በከተማዋ እየተከናወነ የሚገኘው የኮሪደር ልማት የከተማዋን ነዋሪዎች ወደ ከፍተኛ የኑሮ ቀውስ ውስጥ እየከተተ ነው ሲል ኢህአፓ ወቀስ አቀረበ በከተማዋ የተጀመረው የሁለተኛ ዙር የኮሊደር ልማት የህብረተሰቡን የአኗኗር ዘይቤ የቀየረ እንዲሁም ከፍተኛ የሆነ የኑሮ ውድነት ማስከተሉን የኢትዮጵያ ህዝቦች አብዮታዊ ፓርቲ ኢሃፓ አስታውቋል ፓርቲው በከተማ መንግስታዊ ትኩረት ተሰጥቶት እየተከናወነ የሚገኘውን የኮሊደር ልማት ፕሮጀክትን በሚመለከት ለመገናኛ ብዙሀን ማብራሪያ ሰጥቷል ኢሃፓ በመግለጫው ፕሮጀክቶቹ የህዝቦችን ማህበራዊ መሰረት ያልጠበቀ ና የማህበረሰቡን የኑሮ ሁኔታ ከግምት ውስጥ ያላ ገባ መሆኑን አስታውቋል መንግስትም እነዚህን እንቅስቃሴዎች የቆሙ ብሎ ሊያስብ እንደሚገባም አሳስቧል የአዲስ አበባ ከተማ ነዋሪዎች ለጉስቅልና ህይወት እየተዳረጉ ና ተረጋግቶ መኖር እየተሳናቸው ከተማዊቱን ማስዋብ ፋይዳው ምንድን ነው ሲል በሰጠው መግለጫ ልማቱ የነዋሪውን የኑሮ ሁኔታ ወደ ቀውስ እየከተተ እንደሆነ ገልጿል ሀገሪቱ ከምትገኝበት ውስብስብ ሁኔታ ለመውጣትና ለመልማትም ሆነ ለማደግ የምትችለው በዋነኛነት ህዝቦቿ ሰላም አግኝቶ ሰርቶ መኖርና መጠለያ ቤት አግኝቶ ጤናውም ተጠብቆለት ሲኖር ነው ያለው ኢህአፓ ህዝቡ የሀገሩ ባለቤት መሆኑ ታውቆ ሰባዊ ሰብአዊ መብቱ ተከብሮ መኖር መቻል አለበት ሲሉም አሳስቧል የሁሉንም የአዲስ አበባ ነዋሪዎች መብትና ጥቅሞችን ባገናዘበ በሰለጠነ መንገድ ችግሮችን በመፍታት ነው ሰፊውን ህዝብ ተጠቃሚ በማድረግ ዜጎች ካለባቸው ዝቅተኛ የኑሮ ሁኔታ ወጥተው በተሻለ ውብና ጽዱ በሆነ ከተማ እንዲኖሩ ማድረግ የሚቻለው ሲሉም ገልጿል አዲስ አበባ ዋና ከተማነት በዘለለ የአፍሪካ ህብረት እንዲሁም የበርካታ አህጉራዊና አለም አቀፋዊ ድርጅቶችና ከፍተኛ ዲፕሎማቶች መቀመጫ በመሆኗ አለም አቀፍ ደረጃዋን ጠብቃ የመልማት ጉዳይ ለድርድር የሚቀርብ አይደለም ያለው ይሀፓ ይሁን እንጂ የከተማ ልማትና እድገት ከነዋዱ ህዝብ መብት መከበር ከጥቅሞቹ መጠበቅ ተነጥሎ የሚታይ ሊሆን አይገባም ብሏል በከተማው አስተዳደር ውሳኔዎችና አሰራሮች የአዲስ አበባ ነዋሪ የዛሬ ህይወት መመሰቃቀል የለበትም ሲል ገልጿል መግለጫው ካለፈው 2016 ዓ ም ጀምሮ በአዲስ አበባ ከተማ የኮሪደር ልማት በሚል ፕሮጀክት ከተማዋን የማስዋብ ስራዎች ሲሰሩ ቆይተዋል በከተማው የተከናወነው የመጀመሪያው ዙር የኮሪደር ልማት የተጠናቀቀ ሲሆን ሁለተኛው ዙር ደግሞ በተያዘው 2017 ዓ.ም ምረት መስከረም ወር መጨረሻ ላይ ተጀምሯል የኮሪደር ልማቱ ከተማዋን ከማስዋብ ባሻገር ግን በርካታ ነዋሪዎች ለረጅም ዓመታት ከኖሩበት አካባቢ እንዲለቁ ምክንያት ሆኗል በከተማዋ ዳግም በጀመረው ሁለተኛ ዙር የኮሪደር ልማት እንዲሁም በወንዝ ዳር ፕሮጀክት ምክንያት የተለያዩ አካባቢዎች በመፍረስ ላይ ሲሆኑ ለመፍረስም ቀጠሮ የተያዘላቸው አካባቢዎች መኖራቸውን ለማወቅ ተችሏል ተገኝተዋል ኢያፓ ይህንን ይበል እንጂ መንግስትም ሆነ የአዲስ አበባ ከተማ አስተዳደር የኮሊደር ልማቱ የነዋሪዎችን ሁኔታ ያገናዘበ ና የአስፈላጊውን ምትክ ና የካሳ ክፍያዎችን ያካተተ መሆኑን ሲገልጽ ቆይቷል በተያያዘ ዜና በልማት ሰበብ የሚደረግ የቤት ማስለቀቅ ዘመቻ የማህበረሰቡን መብት ያማከለ መሆን እንዳለበት አራት የፖለቲካ ድርጅቶች አሳሰቡ። መኢያድ እናት የአማራ ጊዮናዊ ንቅናቄ ና ኢህፓ የተባሉት አራት የፖለቲካ ድርጅቶች ይህንን ያሳሰቡት አሻራ የሚቀመጠው ታሪክን በመደምሰስ ና በህዝብ ሰቆቃ ላይ አይደለም በሚል በአውጡትና ለጣቢያችን በላኩት የጋራ መግለጫ ነው እናት ፓርቲ የኢትዮጵያ ህዝቦች አብዮታዊ ፓርቲ አማራ ጊዮናዊ ንቅናቄና የመላው ኢትዮጵያ አንድነት ድርጅት ፓርቲ በጋራ ባወጡት መግለጫቸው ከቅርብ ጊዜ ወዲህ በአዲስ አበባ እየተደረገ ያለው በልማት ሰበብ የሚደረግ ፈረሳ የብዙ ሺህ ሰዎችን ህይወት እያመሰቃቀለ ነው ብለዋል በአዲስ አበባ በጀመረው የወንዝ ዳር የልማትና የጫካ ፕሮጀክት በሚል ተጀምሮ አሁን የኮሊደር ልማት በሚል መጠኑንና አድማሱን አስፍቶ ሙሉ ከተማ ወደ ማፍረስ የተሸጋገረው አሻራ በማሳረፍ ሰበብ የመቶ ሺዎችን ህይወት ፓርቲዎቹ አደረግን ባሉት ማጣራት ቤታቸው የፈረሰባቸውና የይፈርሳል መርዶ ሲነገር ለጠና ህመም የተዳረጉ ስራቸው የተቋረጠ ሰዎች ስለመኖራቸውን በመግለጫቸው ጠቁመዋል አዲስ አበባ የበለጠ ማማርና መዘመን እንዳለባት ሁሉም የሚቀበል ቢሆንም ከተማ የእኛ አሻራ የለበት በከተማ የኛ አሻራ የለበትም በሚል የማፍረሻ ምክንያት እየፈለጉ ነዋሪውን ማፈናቀል ተቀባይነት የለም ሲሉ ፓርቲዎቹ ገልጸዋል በመሆኑም መንግስት በህገ መንግስት የተደነገቀውን የዜጎች መብት ከብር እና በልማት ሽፋን ከሚደረግ ደባ እንዲቆጠብ አሳስበዋል ይህ በእንዲህ እንዳለ የአዲስ አበባ ከተማ አስተዳደር ፕሮጀክቶቹ ከተማዋን እንደ ስሟ ለማስዋብ የነዋሪዎችንም ምቾት ለመጠበቅ እያለሙ ስለመሆናቸው ከዚህ ቀደም መግለጹ ይታወሳል በዚህ የኮሊደር ልማት እንዲሁም የወንዝዳር ፕሮጀክት የሚነሱ የልማት ተነሾዎችም አስፈላጊው የምትክ ቦታ እንዲሁም ወቅቱን ባገናዘበ ሁኔታ የካሳ ክፍያ እንዲፈጸምላቸው መግለጹም አይዘነጋም የተከበራችሁ ተመልካቾቻችን ከናሁ ቴሌቪዥን ደቀን መያዝናቸው ዜናዎቻችን ቀጠሉ ናቸው አሁን ደግሞ ከውጭ ምንጮች ወደያዝናቸው ዜናዎቻችን ተሸጋግርን መነሻችን ሱዳን ናት ኳታር ለሱዳን ደህንነትና መረጋጋት ድጋፍ እንደምታደርግ አስታወቀች የኳታር የውጭ ጉዳይ ሚኒስቴር ባወጣው መግለጫ በሁለቱ ሀገራት መካከል ያለውን ትብብርና ድጋፍ ማጎልበት በሚቻልባቸው መንገዶች ዙሪያ ስብሰባ ማካሄዱን አስታውቋል በተጨማሪም ለሱዳን ቋሚ ድጋፍና ህዝቦቿም ደህንነትን ለማስጠበቅ በሚቻልባቸው ጉዳዮች ላይ ድጋፍ እንደሚያደርግም አጽኖት ሰጥቷል በተጨማሪም የሱዳን ደህንነትና መረጋጋት እንዲሁም የዜጎቹ የግዛቶቿን ደህንነትና አንድነት የመጠበቅ አስፈላጊነት ላይ የኳታርን ጽንው አቁሞም ገልጿል ሰላጤው መንግስት የሱዳን ደህንነትና መረጋጋት ለመደገፍ ያለውን ቁርጠኝነት ባወጣው መግለጫ አክሎ አስታውቋል ኳታር ይህንን የድጋፍ ሀሳብ ያቀረበችው ሀገሪቱ በጦርነት እየታመሰች ባለችበትና ምንም አይነት የተኩስ አቁም ስምምነት ባልተደረሰበት ወቅት ነው በሱዳን ያለው ጦርነት አስከፊ የሆነ ሰብአዊ ቀውስንም አስከትሏል በተያዘው የአውሮያኖቹ የዘመን አጣጠር 24 ብቻ 24.8 ሚሊዮን ሰዎች አስቸኳይ የሰባዊ እርዳታ ያስፈልጋቸዋል በ10 ሚሊዮን የሚቆጠሩ ሱዳናውያን ወደ አጉራባች ሀገራት ለመሰደድ ተገደዋል በመጨረሻ የተመድ የሰላም አስከባሪ ኃይል ከደቡባዊ ሊባኖስ ለቆ እንዲወጣ እስራኤል ጥያቄ አቀረበች የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ከደቡባዊ ሊባኖስ ለቆ እንዲወጣ መጠየቃቸው ታውቋል የጦሩ በስፍራው መገኘት ጥቅም አልባ ነው ያሉት ጠቅላይ ሚኒስትሩ አካባቢውን ለቆ የማይወጣ ከሆነ ግን ጉዳት ሊደርስበት እንደሚችል አስጠንቅቀዋል የእዝራኤል መከላከያ ኃይል ና የሀገሪቱ አስተዳደር ሰላም አስከባሪ ኃይሉ ከስፍራው ለቆ እንዲወጣ ከዚህ ቀደም በተደጋጋሚ ጥያቄ ቢያቀርቡም ከተባበሩት መንግስታት ድርጅት ይሁንታ አግኝቶ አያውቅም ጠቅላይ ሚኒስትር ኔታንያሁ ሂዝቦላ ሰላም አስከባሪ ኃይሉን ከለላ አድርጎ እየተዋጋን ይገኛል ሲሉም ተናግረዋል ከዚህ ባለፈም እስራኤል የሰላም አስከባሪ ኃይሉ ሂዝቦላ ከጦር ነፃ ቀጠና ውስጥ እንዳይደራጅ ና እንዳይንቀሳቀስ ሁነኛ አስተዋጽኦ እንዳላደረገ ከሳለች ተመድ በበኩሉ የእስራኤል መከላከያ ሰራዊት ሰማያዊን መስመር አቋርጦ ደቡብ ሊባኖስ ከገባ ባሉት ሳምንታት ውስጥ የእስራኤል ወታደሮች የሰላም አስከባሪ ካምፖች እና ማዘዣ ጣቢያዎችን በተደጋጋሚ መምታታቸውን አስታውቋል በዚህም የእስራኤል ጦር በመጠበቂያ ማማዎች ላይ በታንክ በፈጸመው ጥቃት አራት የስሪላንካ ና የኢንዶኔዥያ የስራ አስከባሪ ጦር አባላት ጉዳት እንደደረሰባቸው ተሰምቷል ይህን ተከትሎም ተመድ ድርጊቱን የዓለም አቀፍ ህግን የጣሰ በሚል ሲገልጸው እስራኤል በጦሩ ላይ ጥቃት ከማድረስ እንድትቆጠብም ከሰሞኑ ተደጋጋሚ ማስጠንቀቂያዎችን ሲያወጣ ቆይቷል ጠቅላይ ሚኒስትር ኔታንያሁ ለተመድ ዋና ጸሐፊ አንቶኒ ጉተሬዝ ባስተላለፉት መልእክት ጦሩን ከአካባቢው ለማስወጣት ፈቃደኛ አለመሆኖት የአባላቱንና የእዝራኤልን ወታደሮች ህይወት አደጋ ላይ እየጣለ ነው በደረሰውም ጉዳት እናዝናለን ነገር ግን ዘላቂ መፍትሄው ጦሩን ከአካባቢው ማስወጣት ነው ብለዋል አስር ሺህ የሚደርሱ አባላትን የያዘው ጦር የእዝራኤል ወታደሮች አካባቢውን ለቀው ከመውጣት በኋላ ብሉ ላይ ብሉ ላይን የተሰኘ በሁለት ሀገራት ድንበር አቅራቢያ በሚገኝ ነጻ አቀጠና ላይ ሰፍሮ ይገኛል ባለፈው ወር እስራኤል በሊባኖስ ባስጀመረችው መጠነ ሰፊ ጥቃት የህዝቦላን ዋና አዛዥ ሀሰን አስረላን እና ሌሎች የቡኑ አመራሮችን ገድላለች በተጨማሪም በምድርና በአየር እያካሄደች በምትገኘው ውጊያ ከ200 ከ መቶ በላይ ንጹዋን ሲገደሉ በሚሊዮን የሚቆጠሩት ደግሞ ከቀያቸው ተፈናቅለዋል ክብሯን ተመልካቾቻችን ከናው ቴሌቪዥን ለቀን ያዝናቸው ና ሀገር ውስጥ ና የባርማዶ ዜናዎቻችን በዚህ ውሀ በቃን ከሳቱ ዜናዎች ጋር ማርቆስ ጎዳይ ቦ ነበርኩ መልካም ቀን